ሰላም ተመልካቾቻችን እንደምን አላችሁ? በዛሬው ቪዲዮአችን የማሰብ ችሎታውን የሚፈታተኑ 7 እንቆቅልሾችን ይዘንላችሁ ቀርበናል። የዛሬው ጨዋታችንን ከመጀመራችን በፊት ግን ከታች የሚገኙትን የሰብስክራይብ እና የደውል ምልክት በመጫን ብሩህ እይታችንን በመቀላቀል ብሩህ አስተሳሰብን ያዳብሩ። እናመሰግናለን። የመጀመሪያው ጥያቄ፣ በአንድ ለሊት ሌቦች ከአንድ መጋዘን በካርቶን የታሸጉ የኤሌክትሪክ ዕቃዎችን እየሰረቁ ወደ መኪናቸው በመጫን ላይ ይገኛሉ። አንድ በአካባቢው ቅኝት የሚያደርጉ ፖሊሶችን የጫነ መኪና ወደ አካባቢው መጣ። ፖሊሶቹ ግን ሌቦቹን አይተዋቸው ምንም ሳይጠረጥሯቸው አልፈው ሄዱ። ፖሊሶቹ ለምንድነው ያልጠረጠሯቸው? መልሱ፣ ሌቦቹ ልክ የፖሊሱን መኪና ድምጽ ሲሰሙ ካርቶኖቹን ከመኪናው ያወረዱ ወደ መጋዘን ማስገባት ስለጀመሩ ፖሊሶቹ የመጋዘኑ ባለቤቶች መስለዋቸው አልፏቸው ሄደዋል። ወደ ቀጣዩ ጥያቄ አልፋለሁ። ወደ አንድ ቦታ ለመድረስ መኪናውን ለረጅም ሰዓት ሲያሽከረክሩ ቆይተው ብዙ ከተጓዙ በኋላ አንድ የማያውቁት አካባቢ ደረሱ። ደክመዋል፣ ተጠምተዋል፣ ተርበዋል፣ ግን ምንም ገንዘብ ኪሶት ውስጥ የለም። በድንገት በመንገዱ ዳርቻ 4 በሮች ተመለከቱ። ከአንደኛው በር በስተጀርባ ውሃና ብዙ የሚጠጡ ነገሮች አሉ። በሁለተኛው በር ጀርባ ብዙ ጣፋጭ ምግቦች አሉ። በሶስተኛው በር ጀርባ ደግሞ ጥሩ የመኝታ ክፍሎች ከምቹ አልጋ ጋር አለ። አራተኛውን በር ከከፈቱት ደግሞ በጣም ብዙ ገንዘብ ያገኛሉ። ታዲያ በቅድሚያ የትኛውን በር ነው መክፈት ያለብዎት? እንግዲህ በቅድሚያ መክፈት ያለብዎት በር የመኪናውትን በር ነው። እስካሁን መኪና ውስጥ መሆኖትን ረሱት እንዴ? ወደ ቀጣዩ ጥያቄ፣ ለብዙ ወራት በአንድ እስር ቤት ውስጥ ታስረዋል። አንድ ቀን የታሰሩበትን ክፍል ቁልፍ አግኝተው ከታሰሩበት ክፍል ለማምለጥ ቻሉ። ከክፍሎት እንደወጡ ከፊት ለፊቶት 3 በሮች አገኙ። በመጀመሪያው በር ከወጡ በጣም የሚያስፈራና ግዙፍ ጠባቂ ጋር ይገናኛሉ። በሁለተኛው በር ደግሞ በጣም አደገኛ ውሻ ያገኙታል። በሶስተኛው በር ላይ ባለ ሰዓት ፈንጂ ተጠምዷል። ይህ ፈንጂ በ5 ደቂቃ ውስጥ ይፈነዳል። የሚያመልጡበትን በር ለመምረጥ 20 ሰከንድ አለዎት። እንዴት አድርገው ነው የሚያመልጡት? እንግዲህ ማምለጥ ያለብዎት በሶስተኛው በር ላይ የተጠመደው ፈንጂ እስኪፈነዳ ጠብቀው በዛ በኩል ማምለጥ ይችላሉ። መልሱ ቀላል ነው አይደል? ወደ አራተኛው ጥያቄ፣ አንድ ወንጀለኛ 3 የባንክ ሰራተኞችን አግቶ በአንድ ምድር ቤት ውስጥ ቆለፈባቸው። ይህ ክፍል በላይ በኩል ብቻ አንድ መስኮት አለው። ታዲያ ሰራተኞቹ አንዳቸው ከላይ ባለችው መስኮት አምልጠው ለፖሊስ ለመጠቆም ስለተስማሙ አንዳቸው በአንደኛው ትከሻ ላይ በመቆም በመስኮቱ ለማምለጥ ቢሞክሩም ከላይ ያለው ሰው መስኮቱ ላይ ለመድረስ ቁመቱ ጥቂት ስላጠረ መውጣት አልቻሉም። ነገር ግን እነዚህ ሰዎች አንድ ነገር ብቻ በመቀየር በዚህ መንገድ ተጠቅመው አንዳቸው ለማምለጥ ቻሉ። እነዚህ ሰዎች ምን እንዳደረጉ በ20 ሰከንድ ውስጥ መገመት ይችላሉ? የባንክ ሰራተኞቹ ያመጡት መፍትሄ ረጅሙን ሰውዬ ከላይ ማድረግ ነው። ምክንያቱም ረጅሙ ሰውዬ ከአጭሩ ረዘም ያሉ እጆች ስላሉት መስኮቱ ላይ በቀላሉ መድረስ ይችላል ማለት ነው። ጥያቄ ቁጥር 5፣ አንድ ምንም አማርኛ የማይችል ቱሪስት በባቡር መጓዝ ፈለገ። የአንዱ ጉዞ ዋጋ 5 ብር ነው። ቱሪስቱ ለትኬት ቆራጯ 10 ብር ሰጣት። ትኬት ቆራጯም ሰውየው ስንት ትኬት እንደሚፈልግ ሳትጠይቀው፣ ሰውየውም ምንም አይነት ምልክት ሳያሳያት 2 ትኬቶችን ሰጠችው። ሰውየው 2 ትኬት መፈለጉን እንዴት ልታውቅ ቻለች?
ቱሪስቱ የሰጣት 2 ባለ 5 ብር ኖቶች ነው። ስለዚህ ሰውየው አንድ ቲኬት ቢፈልግ ኖሮ አንዱን 5 ብር ብቻ ይሰጣት ነበር። ስለዚህ ሴትየዋ 2 ቲኬት እንደሚፈልግ በቀላሉ ማወቅ ይችላልች። ጥያቄ ቁጥር 6 በግቢዎት ውስጥ የሚገኝ አንድ መጋዘን አለ። ይሄንን ቁልፍ ያውቁታል አይደል? ለመቆለፍ ምንም አይነት ቁልፍ አያስፈልገውም። ለመክፈት ግን የግድ ቁልፉን መጠቀም ይኖርብናል። ታዲያ መጋዘኑ የሚቆለፈው በዚህ ቁልፍ ነው። መክፈቻ ቁልፉ ያለው ደግሞ እርሶ ጋር ብቻ ነው። ይህንን በር ሁሉ ጊዜ በሚገባ ይቆልፉታል። ነገር ግን አንድ ቀን ከሙዚየም የተሰረቀ በጣም ውድ ቅርስ በዚህ በእርሶ መጋዘን ውስጥ ተገኘ። ፖሊሶች መጋዘን ውስጥ ቅርሱን ስላገኙት እርሶ ነው የተሰረቁት ብለው አሰቡ። ነገር ግን እርሶ ንጹህ መሆኑን ያውቃሉ። ታዲያ የመጋዘኑ ቁልፍ ሳይሰበርና የመጋዘኑ ቁልፍ እርሶ ጋር ብቻ ያለ ይህ ቅርስ እንዴት እርሶ መጋዘን ውስጥ ሊገኝ ቻለ? ራስዎን ነጻ ለማውጣት 20 ሰከንድ አለዎት። እርሶ መጋዘኑን በከፈቱበት ሰዓት ትክክለኛው ወንጀለኛ የመጋዘኑን ቁልፍ በተመሳሳይ ቀይሮታል። ለመቆለፍ ደግሞ ቁልፍ አያስፈልግም። ስለዚህ እርሶ ሲቆልፉት ቁልፉ መቀየሩን አላስተዋሉም። ከዛም ሌባው በራሱ ቁልፍ ከፍቶ ቅርሱን ክፍሉ ውስጥ ደበቀው። ተመልሶ ሲመጣ ታዲያ በራሱ ቁልፍ ከፍቶ ይወስደዋል ማለት ነው። ጥያቄ ቁጥር 7 አቤል አንድ ካፌ ውስጥ ገብቶ ቡና አዘዘ። አስተናጋጁ ያመጣለትን ቡና ሊጠጣው ሲል በውስጡ ዝንብ አገኘበት። አቤል በዚህ በጣም ተናደደ። አስተናጋጁን ጠርቶ ቡናው ውስጥ ዝንብ ስላገኘበት ሌላ ቡና እንዲያመጣለት ነገረው። አስተናጋጁም ቡናውን ቀይሮ አመጣለት። አቤል አዲሱን ቡና ሲቀምሰው በጣም ተናደደ። ማናጀሩን ጠርቶ አስተናጋጁ ከመጀመሪያው ቡና ውስጥ ዝንቡን ብቻ አውጥቶ ራሱን ቡና እንዳመጣለት ነገረው። አቤል እንዴት ይሄንን ሊያውቅ ቻለ? አቤል የመጀመሪያው ቡና ላይ ስኳር ጨምሮበት ነበር። አዲሱን ቡና ስኳር ሳይጨምር ሲቀምሰው ቡናው ይጣፍጣል። ታዲያ ይሄ እንዴት ሊሆን ይችላል? አስተናጋጁ ከመጀመሪያው ቡና ውስጥ ዝንቡን ብቻ ነው ያወጣው ማለት ነው ወይስ ስኳር አድርጎ ነው ያመጣለት? እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ 7 እንቆቅልሾች እነዚህ ነበሩ። ምን ያህሉን በትክክል መለሳችሁ? ውጤቶትን ከታች በሚገኘው የሐሳብ መስጫ ሳጥን ላይ ያካፍሉ። ከዚህ ቪዲዮ አዲስ ነገር ከተማሩ ቪዲዮውን ላይክ በማድረግ ለቤተሰብና ለጓደኞቻቸው በማካፈል በጋራ ይጫወቱ። የብሩህ እይታችን አባል ካልሆኑም ቻናሉን ሰብስክራይብ በማድረግ አባል መሆኑን አይርሱ። እናመሰግናለን።